በጅማ ዞን በዘንድሮ አመት የግብርና ስራ ለማዘመን እየተሰራ ባለው ስራ አበረታች ውጤት እየተገኘ ሲሆን ከጅማ ዞን ሁሉም ወረዳ የተውጣጡ የግብርና ቢሮ አመራሮችና ባለሙያዎች በዞኑ ቦቶር ጦር ላይ ወረዳ የአርሶአደሮችን አደሮችን ጉብኝት አካሂደዋል የግብርና ስራቸውን በማዘመን ወደ ሜካናይዜሽን ለማሸጋገር እየሰሩ ባሉት ስራ አመርቂ ውጤት እያገኙ እንደሆነ የገለጹት አርሶ አደሮቹ በቆሎን በክላስተር በማረስ በዘንድሮ ስራቸው ከፍተኛ ውጤት እንደሚጠብቁም ገልጸዋል የምርጥ ዘር አቅርቦት ችግር ቢፈታላቸው ከዚህ በላይ ከጠቃሚ ሊሆኑ እንደሚችሉ ገልጸው ችግሩ እንዲፈታላቸውም ጠይቀዋል ይህን አስመስለን አስመቻችተን ከሰራ ነው ከሰራ ነው ከሄክታር 75 እስከ 80 ድረስ የሚወጣበት ነው ቡድናችን በጣም እያስፋፋ ያለው አሁን መጀመሪያ በትራክተር አርስን ትራክተር ሲያርሱ ደግሞ በሁለተኛ ላይ በበሬ ጋምሰን በቆሎውን እንዳይጠመምና በቆሎ መበቅል እንዳይከለከለው በበራርስን አላማልምን በቆሎም ዘር እንጀምረዋለን ከዛ ከ18 እስከ 25 ኩትኳቶ እንገባለን ከዛ በኋላ መዳብራን ጨምራለን በቦቶርጦል ላይ ወረዳ የግብርና ስራን ለማዘመን በተሰራው ስራ አበረታች ውጤት የተገኘ ሲሆን በወረዳው በዘንድሮ አመት ከ190 ሄክታር በላይ መሬት በዘር ተሸፍኗል ወረዳችን ያለውን መሬት አሟጠን በመጠቀም በኩታ ገጠም እርሻ ሀገራችንን ወደ ተሻለ ልማት ለመውሰድ የምንችልበትን አርሶ አደራችን ኪሱ እንዲጎለብትና ከደህነት አሮንቋ የሚወጣበትን ሳቤዘን ወደ አርሶ አደራችን ጠጋብለን በመስርሳት ሁሉም ባለሙያ ወደታች በመውረድ ከአርሶ አደሩ ጋር በመነጋገር ና አርሶ አደሩ ምርትና ምርታማነትን ማሳደግ ና ከደህነት አረንቋ ወጥቶ ወደ ተሻለ ኑሮ ና ወደ በለጸገ ህይወቱ እንዲለወጥ በማድረግ ይሄ ለሌት ተቀን እየተሰራ የነበረ ስራ ነው በጅማ ዞን በዘንድሮ አመት በዘር ከተሸፈነው ከ551 ሄክታር በላይ መሬት ከ18 ሚሊዮን በላይ ኩንታል ምርት ይጠበቃል ተብሏል ቅድመ ምርት ቲምበያ ሰርተናል ያለው ሁኔታ የምርቱ ሁኔታ አጠቃላይ መሬት ላይ ያለው በጣም ያስደሳች ስለሆነ የምርት አጠቃላይ ምርቱን የመሰብሰቡ ስራ በአሁኑ ሰት ተጀምሯል እናግኛለን ብለን ከቀድ ነው በላይ ምርትም ማግኘት የምንችልበት ሁኔታ ነው ማሳ ላይ እያየን ያለ ነውእና ና ስለዚህ አጠቃላይ ከማካናይዜሽን ስራው ጋርም ተያይዘው ይሄ ወረዳ በጣም ሞዴል ወረዳ ነው ወደ ብቻውን 184 ትራክተር በዚህ ወረዳ ላይ ተገዝቶ ነው ስራ ላይ እየዋለ ያለው ይሄ የሚታዩት ማሳ ሙሉ በሙሉ በመካናይዜሽን እየሰራ ያለው በትራክተር እየታረሰ በትራክተር ነው ምርቱም ተፈልፍለው በቆሎ ተሰብስቦ ወደ ቤት የሚገባው ና አደሩ የተነሳውን የዘር አቅርቦች ችግር ለመፍታትም በክልሉ የሚገኙ የህብረት ስራ ማህበራት የዘር ማምረት ስራ እንዲሰሩ ና ለአርሶ አደሩ በጊዜ እንዳይቀርቡ እየተሰራ መሆኑም ል አርሶ አደሩ መሬትን ለማልማት የሚያስፈልገው ዘር የተለያዩ ዘሮች በተለያዩ ደረጃ በሀገር ውስጥ የሚመርተዋሉ ከውጭ የሚመጠዋሉ ዞሮ ዞሮ ግን በአገር ውስጥ የሚመረቶች ላይ ነው ትኩረት አድርገን እየሰራ ነለ ና ዘረው ሚዘራ ሚባዛው በዚህ በዩኒየን በኦሮሚያ ዘር ድርጅት እንደዚሁም በዩኒየን እና በተለያዩ ድርጅቶች በግልሰብ ድርጅቶች እየተባዘነ ያለው እና ይሄንን ደሞ በየጊዜው ያርሷደሩን ፍላጎት የለየን ለዘር ብዜት እንዲያቀርብ ያረክን ዘር ደረጃው አሁን በጠቀቀዋቸው ድርጅቶችና ግለሰቦች እንዲሁም በኦሮሚያ እየተባዘ ነው ያለው ና ይሄ በሂደት ችግሩ እንደሚቀረፍም እምነቴ ነው በኦሮሚያ ክልል በዘንድሮ አመት ከ 3 4 ሚሊዮን ሄክታር በላይ መሬት በክላስተር ለምቷል